የሀገራችን አለቃ ሆነሽ ስለተመረጥሽ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። እስካሁን እውነት አልመሰለኝም። ወይኔ ጉዴ! ኧረ ቀስ በይ ሸዊት፣ በርሜል ውስጥ እንዳትገቢ። ወይኔ ጉዴ፣ ገብቼ ነበር እኮ። አበባና ሸዊት እንዴት ናችሁ? አትክልቶቹን ውሃ እያጠጣችሁ ነው? ጎበዞች፣ በጣም ጎበዞች። እናመሰግናለን መምህር። ታዲያ ገንዳ ውስጥ እንዳትገቡ ተጠንቅቃችሁ ስሩ። እሺ መምህር፣ እኛም ስለዛ እያወራን ነበር። አሁን ሻይደል አበባ፣ እንኳን ደስ ያለሽ። አመሰግናለሁ። ነይ በቃ ወደ ቤት እንሂድ፣ ከነስሩ ሱቅ ደስ ደስ እገዛልሻለሁ። እሺ አበባና አበበ የኔ ውድ ደንበኞች፣ ነስሩ ሁለት ከረሜላ ስጠኝ። አበባን ደስ ደስ ልጋብዛት ነው። የደስደስ ምን ተገኘ? አበባ የክፍላችን አለቃ ሆና ተመረጠች። በጣም ደስ ይላል። እንዲያማ ከሆነ እኔ ነኝ መጋበዝ ያለብኝ። ወይ ውርዬ፣ አንቺም ከረሜላ ፈለግሽ? በይንኪ። እኔ ነው እንደምስኩት? ኧረ አይደለም፣ አበባ አለቃ ሆና በመመረጧ የተደሰት ነው። እንካ ደስታችንን ተካፈል። አልፈልግም። አበባ አለቃ መሆን የለባትም። ሴቶች ጥሩ አለቃ መሆን አይችሉም። ምን ከኔም የባስ ኋላ ቀርነህ እንዴ? በልንካ ከረሜላውን፣ ከጊዜ ጋር ትራመድ እንጂ ልጄ። አልፈልግም አልኩ እኮ፣ በቃ አልፈልግ። ኧረ እባክህ ያ ይልቅ ብትወስድ ይሻልሃል። እንካ። አልሰማም፣ በቃ አልሰማም፣ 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 አልሰማም። ዝም በሉት፣ ጆሮም መያዝ የትም አያደርሰውም። እሱ እኮ መቼም አይማር። በቅርቡ መማር አይቀርም ታያለህ። ሴቶች ከወንዶች እኩል በመሪነት የመመረጥ መብት እንዳላቸው ሕገ መንግስታችን ይናገራል። እንዴ ዛሬ የለካ የአካባቢ ጥበቃ ቀን ነው። ሂጄ አትክልቶቼን ውሃ ላጠጣ። እኔም ሂጄ አትክልቶቼን ላያቸው። መቼም አሁን ለመበላት ይደርሳሉ። አትክልቶቼን ውሃ ማጠጣት አለብኝ። እኔም ማጠጣት አለብኝ። ነይ እንሂድ። እናም የእጽዋት ስሮች አፈር የሚይዙት በዚህ መንገድ ነው። አሃ አሃ። ስለዚህ ተማሪዎች አትክልቶቻችሁ እንዳይሞቱ በየጊዜው ውሃ ማጠጣት አለባችሁ። እሺ መምህር፣ አሁን እናጠጣቸዋለን። ለወጣህ ነው። እኔ እኮ ቲማቲም የት ሄደ እችላለሁ። ለካ አንተ ወጣት ነው። አረ ያሬድ፣ እንደዚህ ሆዳም አትሁን። በጣም ነው ማመሰግነው አበባ። አሁን ለምን አለቃ እንደሆንሽ ገባል። አዎ ኪያ፣ አለቃ መሆን ችሎታ እንጂ ወንድ ወይም ሴት መሆን አይጠይቅም። ኪያ፣ ካሁን በኋላ በአትክልት ቦታ ስትሰራ መጠንቀቅ አለብህ። እሺ መምህር፣ እጠነቀቃለሁ።